Chicago, yo voy a campaña Sales Manager. Voy a ማለት እንደምታውቁ በኢትዮጵያ ሰባት ብሔር ብሔረሰቦች ቋንቋ ባንድነት ትራዲሽናል ሙቆጫ ማለት ነው። በዚህ ስምስያሜ ነው የሆነ አሳን ኦሮሞን ጨምሮ በሰባት ብሔር ብሔረሰቦች ቋንቋ ሙቆጫ ማለት ነው። እዚህ እንደምትመለከቱት እንግዲህ ይሄ የፊልተር ኮፊ ሜቶድ ይባላል። ዲስኩሲ የሚባል የኢንተርናሽናል የሆነ የኮፊ ሜቶድ ነው። በሞዬ እንግዲህ እንደሚታወቀው ቡና ሮስት ማድረግ ብቻ ሳይሆን አሁን ደግሞ ለተሰባችን በካፌ ደረጃ በጣም ለጀር የሚባሉ ካፌዎችን ከፍተን እነዚህ ኢንተርናሽናል የሆኑ የኮፊ ዲቫይስስ ለማስተዋወቅ በየቦታው እንገኛለን። ሞዬ እንደምታወቀው በቡና ላይ የተመሰረተ ድርጅት ነው። ቡና ሮስቲንግ ካምፓኒ ነው። ቡናን በመቁላት በማሸግ በአገር ውስጥና በአገር ውጭ ለመሸጥ ላይ ይገኛል። ሞዬ ከተመሰረተ አሁን 8ኛ አመቱን ጥቂት ቀናቶች ናቸው ወራቶች ናቸው የመሩት ለደፈን። በዚህ በ8 አመታት ውስጥ በከፍተኛ ሁኔታ በአገር ቆሞ ላይ በውጭ ዓለም ላይ ተደራሽነቱን ያሰፋ የኢትዮጵያን ቡና ከማስተዋወቅን ባሻገር ለአገር ቆፍ ፎሬን ካረንሲ በማስገኘት በየአመቱ ECX ወይንም ኢትዮጵያ ምርት ንግድና ኢንዱስትሪ ሽልማት በየአመቱ በማግኘት ላይ ይገኛል። በአንደኝነት በፍሬንድሺፕ ፓርክ ውስጥ አሁን ደግሞ በቦሌ ሄድ ኦፊስ በሚገኘው ቀይና ሞላ አካባቢ አንድ ካፌ ከፍተን እየሰራ እንገኛለን። አሁን እንግዲህ የምሰራላችሁ ዲስኩሲ የሚባል የፊልተር ኮፊ ሜቶድ ነው። በጣም ክሊን የሆነ በጣም ሪች የሆነ የቡናው ፍሌቨር በደንብ የሚያስተዋውቅ ኮፊ ነው የምንሰራው። ይሄንን በተለያየ የሮስቲንግ ፕሮፋይል በራሳችን ፓኬጅ ላይ በፊልተር ኮፊ ክራይንድ በሚባል ይዘጋጃል። የትኛውም የኛ አውትሌት ማግኘት ይቻላል ማለት ነው። ይሄ ኮፊ እንግዲህ እንደነገርኳችሁ ራሱ የቻለ ሮስቲንግ ፕሮፋይል አለው። የራሱ የሆነ አፈጫጨት ወይንም ግራይንዲንግ ሳይዝ ይኖረዋል። ከዛ ባሻገር ደግሞ ብሪው የሚደረግበት የራሱ ዲቫይስ እና ሜቶዶች አሉ። እነዚህ በሞዬ ካፌ ውስጥ የኮፊ ትሬኒንግ ስልጠና በቀኑ እንጀምራለን። የባሪስታ ስኪል፣ የብሩዊንግ የመሳሰሉትን ስልጠናዎች ለመጀመር ኦልሬዲ ዝግጅታችን አጠናቀን እየጠበቅን ነው ማለት ነው። አይ ሆፕ በቡና ኢንዱስትሪ ላይ የተሻለ ኢምፓክት ለማምጣት እየሰራ እንገኛለን። እኔም እንደ ኮፊ ትሬነርነቴ የተለያዩ ትሬኒንጎችን በተለያየ ዓለም አድርጌያለሁ። ባለፉት 11-12 ዓመታት ከኢትዮጵያ ውጭ በተለይም በገልፍ አካባቢ፣ ዱባይ፣ ኳታር፣ ሳውዲ አካባቢ ትሬኒንጎቹ ስሰጥ እዛም ትልልቅ እስከ ላቫዛ ካምፓኒዎች ስሰራ ነበር። ሞዬ ለየት የሚያደርገው አንደኛ ደረጃ እንደምታወቀው ሞዬ የኔዘርላንዶች እና የኢትዮጵያ ሼር ካምፓኒ ከመሆኑ ባሻገር በተለያዩ የአውሮፓ ሀገራቶች ላይ ሞዬ የሚለውን የኢትዮጵያን ቡና በጥራት ሌላ በትርፍ አይደለም በጥራት በማምረት ይታወቃል። ሞዬ የደቾችና የኔዘርላንዶችና ኢትዮጵያውያን ሴርቼን ካምፓኒ ነው። ሴርቼን ካምፓኒ ስንል ከገበሬ ጀምሮ አዲስ አበባ ገብቶ ሮስት ተደርጎ ኤክስፖርት እስከሚደረግ ድረስ እያንዳንዱ በዚህ በኩል የሚያልፍ ይጠቀማል። ተጠቃሚነቱ ለምሳሌ ምንድነው ፌርቼን ማለት ከገበሬዎች ማለት የፈለግኩት ለምሳሌ ለከተማ ላይ 50 ብር የሚከፈል ከሆነ ሞዬ ለገበሬ ፌር በሆነ ጨምሮ ይከፍላል። ለምን ቢባል ፌርቼን በቃ ፌር ነው፣ ለሁሉም ፌር የሆነ ነው። ፕሮፊት ላይ ብቻ የተመሰረተ ሳይሆን ጥራትን ዲፔንድ ነው አገርን በማስተዋወቅ ላይ የተመሰረተ ትልቅ ካምፓኒ ነው። ይህም በመሆኑ ነው በአጭር ጊዜ ውስጥ ራሱን በማስተዋወቅ በዓለም አቀፍ ላይ ትልቅ ተቀባይነትን አግኝቶ ያሉ። ለዚህ አሁን ደግሞ ወደ ሀገሬ ተመልሼ ከሞዬ ካምፓኒ ጋር ኦፕሬሽን ማናጀር ሆኜ እየሰራሁ እገኛለሁ። የኢትዮጵያ የኮፊ ኮምፒቲሽን ደግሞ የ2020 ሻምፒዮን ነኝ። በዱባይም የ2017 የብሩዊንግ ሻምፒዮን ነኝ። የኢትዮጵያ ውስጥ ያሉትን ባሪስታዎች ለማብቃት ይህ ትሬኒንግ በጣም ወሳኝ ነው ብዬ አስባለሁ። በኢትዮጵያ ውስጥ ያሉት ባሪስታዎች እውቀታቸው ክህሎታቸው ከጨመረ በኢንተርናሽናል ደረጃ የሚዘጋጀው ኮምፒቲሽን መሳተፍ ይችላሉ እና ሞዬ በዛም ላይ ራሱ የቻለ ዲፓርትመንት አዋቅሮ
ነው የዛ ዲፓርትመንት ሄድልን ስትሪንጎችን ለመስጠት ሬዲ ነን እና በተሰው መቶ እንዲያገኘን በዚህ አጋጣሚ መጋበዝ ፈልጋለሁ። ለማቀፍ ለኤክስፖርት እናደርጋለን ግን እንዲህ ሀገር ሳይሆን ኦልሞስት ሙሉ አውሮፓ ኤዥያን ቻይናን አፍሪካን በሁሉም አቅጣጫ ላይ ኤክስፖርት ለማድረግ እንታወቃለን። እስካሁን ባለን በጣም ከፍተኛ ሮስትድ የተደረገውን ቫሉዋል የተደረገውን ቡና በመላክ እንታወቃለን። ከዚህም ባሻገር አሁን ሎካል ላይ በብዙ ክላይንቶቻችን በከስተመሮቻችን ጥያቄ መሰረት ካፌዎችን በአንድ ቦታ እንደምታውቀው ፋብሪካ ከተከፈተ ፋብሪካ ሄደህ ካልጠጣኸው በቀር የዚህን ቡና ቫሉዋል የት እንደሆነ አታገኘውም። ስለዚህ ለምንድን ነው ለክላይንቶቻችን ማንቀርበው? በየስቴፑ አድርገን ሮስትም እያደረግን ደረጃውን የጠበቀ አንደኛ የተባለ ኢትዮጵያን ኢሜጅ የሚያስተውል ካፌዎችን እንክፈት በሚባል መሰረት ተጥሎ የዛሬ አንድ አመት ተኩል የጀመርነው የካፌዎች ኢንዱስትሪ ከሶስት ወር አሁን ኦልሞስት አንደኛው ከከፈትን አንደኛው ሰባት ወር ሆኗል። በፍሬንድሺፕ ላይ ከፍተን በከፍተኛ ሁኔታ ላይ በክላይንቶቻችን ላይ በመታወቅ ላይ እንገኛለን። ቦሌ ላይ በጣም ትልቅ ሌጀር የተባለውን ካፌ ከፍተን አሁንም ሰርቪስ እየሰጠን ነው። በቅርቡ ደግሞ ወልደ ፖርት ላይ ከፍተን እዛ ሰርቪስ ልንሰጥ ዝግጁ ነን። ያ የሚሆነው ገንዘብ ለማትረፍ ብቻ አይደለም፣ የኢትዮጵያን ቡና የቱ ጋር ማስታወቅ አለብን የሚል ኢሜጅ ይዞ የተነሳ ካምፓኒ ነው።